ሰላም ወገኖቼ እንዴት ናችሁ እኔ በጣም ደና ነኝ ሁላችሁም በእያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ ያለፈው ሳምንት ስለ ልጆች ትምህርት ቤት ጉዳይ ጀርመን ሀገር ልጆች ማሳደግ የቤት ስራ ማሰራት ማስጠናት ያለውን ፈተና በተወሰነ መልኩ ለመዳሰስ ሞክሬ የነበረ በተወሰነ መልኩ እንግዲህ መፍትሄ ነገሮች ነገሮችም ላጫውታችሁ ሞክር ያለው ብዙ ግን ሮሮ አብዝቼ ነበር መሰለኝ ብዙ አስተያየቶች መጥተውልኛል ሀሳቦችን ብዙቻችሁ የጻፋችሁትን ያለው መልስ የሚሰጠኋቸኋላችሁ ከዛ ጋር የተገናኙ የተለያዩ ጥያቄዎችም ተጠይቅ ያለው ና በደንብ አሰብኩበት ና ምናልባት ሊጠቅም ይችላል ብያሰብኩትን አምስት መፍትሄዎች ልጆቻችንን ውጤታማ ለማድረግ ልናደርጋቸው የሚገቡ ብያሰብኳቸውን አምስት ነገሮች ወደ እናንተ ይዤ ለመምጣት ወስኛለሁ ማለት ነው ያለፉትን ቀናት ትንሻ ስለነበር ስቲል ድምፅ ያልተስተካከልም ለዛም ነው የቆያሁት ይህን ቪዲዮ ለመልቀቅ ተስፋ አድርጋለሁ እንደማይረብሻችሁ ከዛ በፊት ግን ወደ ነጥቦቹ ከመግባቴ በፊት አንድ ነገር ማለት ትፈልጋለሁ እኛ የውጭ ዜጋ ስለሆንን ጀመንኛ ኛ ቋንቋ ስላልሆነ ቻሌንጅ ያድርገናል እና ብዙ የውጭ ዜጋ ቤተሰብ ያላቸው ልጆች እዚህ የትምህርት ሲስተም ላይ ይቸገራሉ እሱ ነው ኦብስሊ የምናስበው ብዙዎቻችን ግን የሚገርማችው ነገር የውጭ ዜጋ ወላጆች ያሏቸው ልጆች ብቻ ሳይሆኑ እዚህ ሀገር ተወልዶ ያደጉ ወላጆች ያሏቸው ጀርመናዊ የሆኑ ወላጆችም በጣም ይቸገራሉ እዚህ ጉዳይ ላይ ኢቫሉዌሽኑ የሚካሄደው ፈተና ሲፈተኑ በጣም ፐርፌክሽን ይጠበቃል ጀነራሊ በቃ የጀርመንኛ ኮርሶ ላይ ስፔሻ ስለዚህ ጠቅላላ ቋንቋ ስለሆነ ማ ቋንቋ ትምህርት ስለሆነ ግራመሩ ላይ እነዚህ ስፔሊንግ ላይ በጣም ጥንቅቅ ያሉ ናቸው እንደውም እኔ የእንግሊዝኛ መጽሐፍ የሚማሩበት ላይ ረራ አገኘሁኝ መጽሐፉ ላይ ሳይሆን መጽሐፉ ላይ ነበር ይን ያው መጽሐፍ ላይ ነው መጽሐፍ ላይ ረራ ገኘሁ ና ትራውዘርስ ነው የሚለው ሱሪ ማለት ነው ትራውዘር ሲሆን ፕሩለር ነው ትራውዘር ነው ምን ያለበት ላይክ አንድ ስፔሊንግ ረር ነው ግን ለጀርመኖች አክ ቢግ ዲል ነው መሆን የነበረበት ግን ኦኬ ረር ይኖራል ነው ይፈጠራል የትን ቦታ መልላቸኋል ግን በጣም ስትሪክት ናቸው ጀርመኖች በባህሪያቸው ጀነራሊ እና ቋንቋው ላይ ደግሞ ሲመጣ ደግሞ የበለጠ ስትሪክት ናቸው ብዙ ዲያሊክቶች በየቦታው የተለያየ ቀበሌኛ ስለሚናገር ትምህርት ቤት ላይ ያለው የቋንቋ የትምህርት አስተጣጥ ላይ በጣም ሲሪየስ ናቸው እና የስፔሊንግ ስህተት መስራት የግራመር ስህተት መስራት የነጥብ ሙላውት ስህተት ራሱ መስራት ነጥብ ሊያስቀንስ ይችላል ስለዚህ እኛም ብቻ አይደለም ቻሌንጅ የሚያደርገን ራሳቸው ዚናቲቭ የሆኑትም ሰዎች በጣም ይቸገራሉ የጀርመንኛ ፈተናውን በተሻለ ውጤት ለማለት ማለት ነው ልጆቹ ውስጥ ይቸገራሉ ጀርመኖችም እኛ ልጆች ብቻ አይደሉም ስለዚህ የኛ ልጆች ብዙ ጊዜ ማት ሁሉም ልጆች ጎበዝ ናቸው ማለት ይቻላል ቁጥርም ስለሆነ በተለይ መጀመሪያዎቹ ክላሶች ላይ ብዙም ከባድ አይደለም ደስ እያላቸው የሚማሩት ብዙ ልጆች ማት በጣም ጎበዝ ናቸው ስለዚህ እኛ እንግሊሽ ላይ በደንብ መስራት አለብን እሱ የተሻለ ውጤት እንዲያመጡ ማድረግ አለብን ያንን የተሻለ ውጤት እንዲያመጡ ደግሞ ምን ማድረግ እንችላለን የሚለው ነገር ላይ ዛሬ እናወራለን ማለት ነው ተስፋ አደርጋለሁ እንደሚጠቅማችሁ ይሄንን ነገር ማጋራችሁን የተሻለ ሆኜ የተሻለ ስኬታማ ሆኜ ብልጦኜ ምናምን ሆኜ አይደለም ስ ይጠቅማል ብዬ ካሰብኳቸው እኔ ልጄ ላይ ከሞከርኩት ከራሴ ልም ከራሴም ስህተት በመረዳት ትንሽም ብትሆን ያለችኝ ነገር አጋራችሁ ይጠቅማችኋል ያለንን ነገር በመስጣጣት እንማማር በሚል ነው ስለዚህ ፕሮፌሽናል አይደለሁም እኔ መምህር አይደለሁም ምንም አይደለሁም አንድ እናት ብቻ ነኝ ልምዴን ብቻ ነው ማካፍራችሁ ይጠቅማል አሰብኩትን ብቻ ነው ማጋራችሁ ከጠቀማችሁ ተጠቀሙበት አለበለዛ ጀስት ሀሳብ ነው ብላችሁ ተዉት ወደ ነጥብ ገባ የመጀመሪያው በጣም ወሳኝ ብዬ የማስበው ነገር የቤት ስራ ማሰራት ነው ትምህርት ቤት የሚማሩት ነገር አለ የቤት ስራ ማለት እንዲለማመዱበት ልምምድ እንዲያደርጉ ኤክሰርሳይስ እንዲያደርጉ ተብሎ የሚሰጣቸው ነገር ነው አንድ የሰሩትን አንድ የተማሩትን ነገር ቤት መተው ድጋሚ የሚሰሩት ከሆነ አእምሯቸው ውስጥ የመቅረጽ የመቅረጽ እድሉ ከፍተኛ ነው የሚሆነው ስለዚህ ብዙዎቻችን ልጆቻችንን ሆርት እንልካለን ከሰዓት በኋላ የሚጫወቱበት ግሩፕ የቤት ስራ እንዲሰሩ እንዲማማሩ የሚሆኑበት ግሩፕ ማለት ነው ሜታክስ ቤትሮዊንግ አለ ከምሳ በኋላ የልጆችን የሚንከባከብ ግሩፕ ነው ያው ከዚህ ጀርመን ለማትኖሩ እዛ እንልካለን ሆርትና ሚታክስ ፔትሮዩም ይቆያሉ ብዙ ጊዜ የሚሰራ ወላጅ ያላቸው ልጆች ስለዚህ እዛ ደግሞ የቤት ስራ ያሰሯቸዋል። ስለዚህ እዛ ሰርተዋል ብለን ችላ የምንለው ነገር አይደለም እዛ የሚያሰሯቸው መስራት ስላለባቸው ልጆቹ ቁጭሮ ሊሰሩ ነው እንጂ የሚያደረጓቸው እያንዳንዱ የሰሩትን ነገር ቼክ ላይ ይችላሉ ልጆቹ በሩጫ በሩጫ ሊሰሩት ይችላሉ ስለዚህ ቤት መተን ድጋሚ መስራታቸውን ቼክ ማድረግ አለብን የተሳሳቱት ነገር ካለ ማረም አለብን እኛ ያልገባን ነገር ካለ ራሱ ስንሰራ የኤክሰርሳይሱን ስናርም እንዲያስረዱ ማድረግ አለብን በተለይ እንዲያስረዱ ማድረግ በጣም ጠቃሚ ነው ምክንያቱም ልጆች ለእኛ ሳያስረዱ ሰልፍ ኮንፍደንሳቸው ይጨምራል በራሳቸው በራስ መተማመናቸው ይጨምራል ለሰው ቀና ብሎ ሀሳባቸውን የመግለጽ አቅማቸውን ያዳብራሉ ልምምድ ያደርጋሉ አስተማሪ ጠይቃቸው ሳይፈሩ በድፍረት በጣም በኮንፊደንስ በራስ መተማመን እንዲናገሩ ልምድ ይሆናቸዋል ይለማመድ እኛ ጋር ስለዚህ እንደዚህ የቤት ስራቸውን ስናሰራቸው ወይም ስናርም አብረውን ሆነው እያስረዱን እያስረዳናቸው እንዲሁን እንዲሆን ማድረግ መቻል አለብን ይሄ በጣም ወሳኝ ነገር ነው የቤት ስራሳቸውን የቤት ስራቸውን መስራታቸውን ማረጋገጥ በትክክል መስራታቸውን ማረጋገጥ ከተሳ ከተሳሳቱ እንዲሰሩ ማረም ይሄ ቻሌንጂንግ እንደሆነ አውቃለሁ አንዳንድ ልጆች እንደሚነጫነጩ ኃይለኛ ሊሆኑ እንደሚችሉ ቃለው ደክሟቸውን የሚመጡት አይ ግን ጊዜ ሰታችሁ በብልሃት ልጆቻችሁን ታቋቸኋላችሁ የራሳችሁ ልጆች ናቸው ሰው እንዳመላችሁ እዛችሁ ይህንን ማድረግ በየቀኑ ሳትሰለችሁ ማድረግ ወሳኝ ነገር ነው ብዬ አስባለሁ ሁለተኛ በየቀኑ እንዲያነቡ ማበረታታት በሽልማት መልክ ሊሆን ይችላል በምን ሊሆን ይችላል አስተማሪዎቹም መጀመሪያ ክፍል ጀምሮ በየቀኑ የንባብ ደቂቃዎች ይሰጧቸዋል አምስት ደቂቃ በቀን እንዲያነብ የሚፈርምባቸው ቻሌንጆች ይሰጧቸዋል በካሌንደር መልክ የተዘጋጁ ኢቨን ቫኬሽን ላይ ሲሆኑ ልጆች ብሬክ በሚሆን ሰዓት ሁሉ እንዲያነቡ መጽሐፍ ጨምሮ ይሰጣቸዋል ከላይብራሪ እንዲወስዱ ይደረጋሉ እና እዛ ላይ ወላጆች የፈረሙ እንዲሰጡ ይደረጋሉ እና ይሄ የጥሩ አንብቦ የጨረሰ ቶሎ የጨረሰ ልጅ ለምሳሌ ሽልማት ይሰጠዋል አንዴ እንዲሁም አንድ ሁለት ጊዜ ወስዷል ራፊ ሽልማት እና ልጆቻችን ብዙ አር ለማንበብ ያለባቸው አምስት ደቂቃ ግን በተለይ መጀመሪያው አመት ላይ መጀመሪያው ክላስ ላይ አንደኛ ክፍል ነው ሁለተኛ ክፍል ላይ ሲያነቡ ቁጭ ብለን እያዳመጥ ናቸው ቢሆን ጥሩ ነው ለእኛ ሲያነቡልን በጣም ፍራውድ እየሆኑ የሚያነቡልን የመጀመሪያዎቹ ሳምንታት የመጨስ ከክሪስማስ ያለውን ጊዜ ልጆች ማንበብ ገና ስለማይችሉ ስለሚችሉ አብዛኞቹ ልጆች ይሄ ሽ ምናምን አላርለ ድምጾችን ነው የሚማሩት ና ያችን ራሱ እንዲያነቡልን ከዛ ነው ማለማመድ መቻል ያለብን ያንን ሲያልፉ አረፍተ ነገር ቃላት ከዛ አረፍተ ነገር ከዛ በኋላ ገጽ ማንበብ ይጀምራሉ ከዛ በኋላ ምዕራፎች ማንበብ ይጀምራሉ ከዛ በኋላ አንድ መጽሐፍ ካልጨረስኩ ማለት ይጀምራሉ እና አምስት አምስት ደቂቃ በቀን የመጀመሪያውን ግማሽ ዓመት በቂ ነው ከዛ በኋላ ራሳቸው አስር ደቂቃ ዋድርግ ይጀምራሉ እንጨምርላቸዋል እያየን እስከ ግማሽ ሰዓት ያነበርበር ልጄ የመጀመሪያዎቹ ስድስት ወራት ላይ ቀስ ቀስ እያል ስለዚህ እንደዚህ እንደዚህ እያደረግን የማንበብ ልምዳቸውን እንዲያዳብሩ ማድረግ አለብን ያንን ሲያደርጉ ሲያነቡ አንደኛ የቃላት እየተማሩ ይመጣሉ አዳዲስ ቃላት ይማራሉ ከመጽሐፍ ውስጥ ሁለተኛ ግራምር ይማራሉ ሰዋሰው ማለት ነው የቋንቋውን ሰዋሰው እኛም ስንሰማቸው እንማራለን ሶስተኛ የስፔሊንግ ስፔሊንጋቸውን እያጠሩ ይመጣሉ የትኛው ስፔሊንግ በየትኛው ስፔሊንግ እንደሚጻፍ ያ እያነበቡት ስለሆነ አእምሯቸው በስዕል መልክ ይቀርጽላቸዋል ስለዚህ በደንብ ቋንቋ ክህሎታቸውን ኢምፕሩቭ ያደርጋል ያሻሽልላቸዋል ማለት ነው እሱ ብቻ አይደለም በራስ መተማመናቸውን ራሱ ይጨምራል አዳዲስ ነገር ይማራሉ ከመጽሐፍ ውስጥ መጽሐፉ ቃላት ብቻ አይደለም መጽሐፉ ታሪክ ነው ስለዚህ መጽሐፉ ስለሚያወራው ነገርም ይማራሉ የሚያዝናና ይዝናናሉ የሚማሩት ነገር ካለ ደግሞ ይማራሉ ከመጽሐፍ ከንባብ ጋር በተገናኘ ደግሞ ልጆቻችን አንድ የትክክል ማንበብ ሲጀምሩ መጀመሪያ መንበብ ሲጀምሩ እንዲያነቡ ማድረግ ያለብን መጽሐፍ ሞር ታሪክ የሆኑ አዝናኝ የሆኑ ሞር ጉጉት እንዲፈጥርባቸው የሚያደርጉ ግን የልጅ የሆኑ በእድሜያቸው ልክ የሆኑ መጽሐፎችን እንዲያነቡ ማድረግ ከዛ በኋላ ግን ልጆቻችን ማንበብ ረ ማንበብ ካዳበሩ በኋላ ጥሩ አንብቦ መረዳት የሚችሉ ሲሆኑልን ደግሞ ከፍ ያሉ መጽሐፎች አሉ ባሴስፋስ አይነት ነገሮች ምንድነው ምናምን የተለያዩ ስለ እንስሳት ሊሆን ይችላል ስለ እጽዋት ሊሆን ይችላል ስለ ስፔስ ሊሆን ይችላል ስለ ተለያዩ ነገሮች የተጻፉ በጣም ቆንጆ ቆንጆ የሚባሉ መጽሐፎች አሉ አስገባላቸዋለ በተለይ ሁለት ሶስተኛ ክፍል ለሆኑ ልጆች የሚሆኑ በጣም ቆንጆ ቆንጆ መጽሐፎች አሉ ዝም ብሎ ፋንታሲ ሳይሆኑ ልጆች ሲማሩ ግረ መንገዳቸው ብዙ እውቀት እንዲያዳብሩ የሚያደርጋቸው ያ ለምሳሌ ለሀኤስኡ ይጠቅማቸዋል ለሳይንስ ፈተና ግብአት የሚሆኑ እውቀት ሊያገኙ ይችላሉ ሲማሩ አንድ ነገር ሲማሩ አዳዲስ ነገር ሲማሩ አ እንትን መጽሐፍ ላይ አንበብ ይላሉ ለጠቅላላ እውቀት ይጠቅማቸዋል ለወደፊት ይጠቅማቸዋል አሁን እንደ ቀልድ ያጠራቀሙት እውቀት ማለት ነው ስለዚህ እንደሱ እንዲያነቡ እያደረግን ማበረታታት እንችላለን ሌላ ደግሞ እኔ አንድ መጽሐፍ አለ አባለቤት ሄለጅ የገዛው የሚያዝናና መጽሐፍ ነው ቀልድ ነው እና የቃላት ጨዋታ ነው መጽሐፉ ሊንክ አደረግላቸዋለ መጽሐፉን ፈልጌ መጽሐፉ የቃላት ጨዋታ ነው እና ቀልድ ነው ግን ስትሰሙት ላይገባችሁ ይችላል እንደ ውጭ ዜጋ አሁን በጣም ብዙ ኤክስፕሬሽኖችን ተምር ያሉ ልጅ እያመጣ ወይ የሚያምኬት የምታመጣ ሁሉ እስከማለት ይህም መጽሐፍ ውስጥ ነው ያለው አዎ ቃላቶች ናቸው የሆነ ነገር የለ ጥያቄ ጠቀኛል ስመልስለት አላቀውም እና ይስ እንደዚህ ነው ብሎ ይመልስልኛል እና በቃላት ቀልድ እንመፍጠር ማለት ነው እና እዛ ውስጥ ብዙ ነገሮች ልጆች ይማራሉ በተለይ ኢንተርቴን ስለሚያደርጋቸው እንደዚህ አይነት ቢያንስ አንድ ሁለት መጽሐፍ ደግሞ ቢኖራቸው በጣም ኢንተርቴን ያደርጋሉ እና በምንም ተአምር ልጅ ሱ ሳያነብ አይተኛ ማታ በቃ ትንሽ ስቆኑ የተኛው እና እንደሱ አድርገን ትንሽ ይሄ ምንድነ የሚባለው ጣፋጭ ነገር መጨመር መቻል አለብን የንባብ ክሎታቸው ላይ በደንብ ኢንተርቴን የሚያደርጋቸው ነገር አድርገን ትንሽ ማጣፈጥ መቻል ደግሞ አለብን ሞድርቅ ደግሞ እንዳይ ማለት ነው ስለዚህ በየቀኑ ማንበብ ልምዳቸውን እንዳዳብሩ ማድረግ በጣም ወሳኝ ነገር ነው ሁለተኛ ወሳኝ ነገር ነው ብያስቀመጥኩት ነው ሌሎ ደግሞ ከሌሎች ወላጆች ጋር እኛ ወላጆች ከሌሎች ወላጆች ጋር ከእኩያ የክላሶቻቸው ወላጆች ጋር ሊሆን ይችላል ክላስሜቶቻቸው ወላጆች ጋር ሊሆን ይችላል ሌሎች በዛ እድሜ ካሉ ወላጆች ጋር ወይም ከዛ ድሜ በላይ ከሆኑ ወላጆች ጋራ ቁርኝት መፍጠር ግንኙነት መፍጠር የመገናኛ አክሰሶችን መፍጠር እርስ በርሳችን ልምድ እንድንቀያየር ስለሚረዳን ማለት ነው እንዴት እንደሚያስጠኑ ሌሎች ወላጆች ትጠይቃላችሁ እንደዚህ ነገር እንዴት ላድርግ ትላላችሁ ልምድ ትጠይቃላችሁ ምክር ትጠይቃላችሁ ልጆቻችሁም እንደዛው ሲገናኙ ሲጫወቱ ከሌሎች ልጆች ጋር የተለያየ ልምድ ይጠይቃ ይለዋወጣሉ ምንድን የሚባለው ፈረስ ካህያ ውላ ምናምን ጊደር ምን ነበር የሆነ ተረት ነበር አደለ ምን ተምራ መጣች ይባላል ከመጥፎ ጓደኛ ጋር የዋለ መጥፎ ነገር ይዞ ይመጣል ከጥሩ ጓደኛ ጋር የዋለ ጥሩ ጓደኛ ይዞ ይመጣል አይደል ጓደኛህ ንገረኝና ወይ ንገረኝና ማንነትህን እንደሚባለው ማለት ነው ስለዚህ ልጆቻችን ከሚመጥናቸው ሰው ጋር የሆነ ነገር ሊማሩበት ከሚችሉት ሰው ጋር ሁልጊዜም በተቻለን አቅም የተሻለ ከሚባል ሰው ጋር ነው ስለዚህ ላይ ከነሱ ህይወት ጋር ሊመጣጠን የሚችል ነገር ካለው ሰው ጋር ካለው ሰው ጋር ልምድ ልንለዋወጥበት ከምንችለው ሰው ጋር ከሚችሉት ሰው ጋር ልጆቻችንም እንዲገናኙ ማድረግ እኛም እንደዚ አይነት ሰርክል ተገኝተን በተቻለን አቅም ልምድ ለመቀየር መሞከር በጣም ወሳኝ ነገር ነው በተለይ ከክላስ ሜቶቻቸው ወላጆች ጋር ጥሩ መፍጠር ብዙ ጊዜ ግሩፖች አሉ እዛ ላይ ጥሩ ወዳጅ መፍጠር ትችላላችሁ ልጆቻቸውን መጋበዝ ትችላላችሁ ቤታችሁ ገብታችሁ ቡና ፍልታችሁ ልጆቹ እንዲጫወቱ ከወላጆቻቸው ጋር እናንተም ቡና እየጠጣችሁ ከእናትየው ጋር ቡና እየጠጣችሁ አንዳንድ ነገሮች ለልጆቻችሁ ማውራት ትችላላችሁ ልምድ መቀየር ትችላላችሁ እኔ ልጆቼን ጓደኞቻቸውን ቤት ስጋብዝ በምንም ተአምር ልጆች ብቻ አላመጣም አንደኛ ሪስፖንሲቢሊቲውን መውሰድ አልፈልግም አሁን ከፍ ስላሉ ኦኬ በጣም ትንንሽ እያሉ በተለይ ሁለተኛ እኔ ወላጆቹንም ማወቅ ፈልጋለሁ እኔንም እንዲያውቁኝ ይፈልጋሉ ገብቷቸኋለ ልጆች ወላጆቹን ካላወቅኩኝ እኔ ልጆቼን ሊንጫወቱ መስጠት አልፈልግም ስለዚህ መረዳት ፈልጋለሁ ስለዚህ እሱም ይጠቅማቸዋል ከምን አይነት ልጅ ጋር ነው ጓደኝነታቸው የሚለውንም ነገር እንድትረዱ ይጠቅማቸዋል ከዛ ባለፈ ደግሞ እንዳልኳችሁ ብዙ ልምድ እንድትለዋወጡ ይረዳቸዋል ስለዚህ ከወላጆች ጋር ከተመሳሳይ እድሜ ካላቸው ልጆች ጋር እናንተም ግንኙነት መፍጠር መገናኘት መሞከር ልጆቻችሁም እዛ ሰርክል ውስጥ የተለያየ ልምድ እንዲያገኙ እድል መፍጠር ይኖርባቸዋል ይሄ ለትምህርት ውጤታቸውም ከፍተኛ አስተዋጽኦ አለው ባህሪያቸው ላይ ብቻ ሳይሆን ማለት ነው ሌላው ደግሞ አጋር ቱቶር መቅጣር ነው አጋሽ ስጦር ወይ ማስጠኝ መቅጠር ነው እንደ ሀገር ቤት ሰው በሳምንት አንድ ሁለት ቀን ሰው መጥቶ በተለይ ተማሪ የሆኑ ዩኒቨርሲቲ ተማሪ ሊሆን ይችላሉ ቲኔጀሮችን ለትንንሽ ልጆች በሰዓት የተወሰነ ሮ ከፍሎ መቅጠር ይቻላል ግን በሳምንት አንድ ሁለት ቀን ምናምን ልንቀጥር የምችለው በየቀኑ ልንቀጥር አንችልም ስለዚህ ከሱ ይልቅ ምናልባት የተሻለ ሊሆን የሚችል ብዬ የማስበው ግን ዌብሳይቶች አሉ አፖች አሉ ልጆቻችን የሚያስጠኑልን ማለት ነው ሮዲ አኒሜሽን የሆኑ ቪዲዮዎችን ለምሳሌ ፍሪ አፕ ምን አለ መሰላችሁ ሴንዱ ሚድ ማውዝ ሚባል አለ እሱ ላይ ለምሳሌ የኔ ልጅ በፊት ፎርሹልኪን እያለ እዛ ላይ ብዙ ኤክሰርሳይሶች ይሰራ ነበረ ሴንዱ ሚድ ማውዝ በጣም የታወቀ ሴሪያም ነገር ነበራቸው እንደ ትምህርታዊ የሆነ ግን አኒሜሽን ነገሮች ናቸው እና እዛ ላይ ብዙ የመማሪያ የሚያስተምሩ ነገሮች አሉ እሱ ለፎርሹል ኪንደር አሪፍ ነው ገና የሚገቡ ትምህርት ለሚገቡ ልጆች ላላችሁ ለምሳሌ የአምስት ዓመት የስድስት ዓመት ልጅ ላላችሁ አሁን እሱን ሴንዱ ሜድ ብላችሁ ብትፈልጉ እዛ ላይ ገብታችሁ የተለያዩ መማሪያ ማስተማሪያ ነገሮች ታገኛላችሁ ከፍ ላሉ ልጆች ደግሞ ሶፋ ቱቶር የሚባላለ አይ ቲንክ አሁን ማስታወቂያ በጣም እየሰሩ ነው በየፌስቡኩ በየምናምኑ እዛ ላይ ያየሁት ምንድነው ዘጠኝሮ አካባቢ ነው በወር የሚከፈልበት አሁን ዲስካውንት አድርገውን መሰለኝ አሁን እዛ ላይ ገብታችሁ በወር እንደከፍታችሁ የተወሰነ ዘጠኝ ሮ ነው ከፍላችሁ ካልተሰበጥኩ ማለት ነው ክፍያውን እስከ ሶስት ልጆች መሰለኝ ጆይን ሊያደርጉ ይችላሉ ያን አካውንት ሊጠቀሙ ይችላሉ የተለያየ ክላስ ላይ ያሉ ሶስት ልጆች ድረስ ማለት ነው ህታማቾች ሁለት ሶስት ልጅ ያላቸኋ ለምሳሌ በጣም ኤፌክቲቭ ይመስለኛል እናንተም ለራሳችሁም እየተረዳችሁ ልጆቻችሁም እዛ ቱቶር እንዲያገኙ ማድረግ ትችላላችሁ የተሻለ ማብራሪያ ተጨማሪ ማብራሪያ ማለት ነው በዛ ላይ ደግሞ አፕ ስለሆነ ደግሞ ደጋግሞ ያልገባቸውን ነገር እዛ ላይ ማየት ይችላሉ ማለት ነው ስለዚህ እሱ መጠቀም ትችላላችሁ አስጠኝ መግዛ አለበለዚያ ደግሞ ሶፋ ቱቶር ጆይን አድርጋችሁ እዛ ላይ የከፈላችሁ በየወሩ ልጆቻችሁ በኦቶማቲክ ቪዲዮዎች አኒሜትድ የሆኑ ቪዲዮዎች ናቸው እዛ ላይ እያዩ በደማት ምናምን የተለያየ ጀርመን ግራመሮች የተለያየ እንደየ ሰብጀክቱ ኢቨን ፍሬንች ጨምሮ እንግሊሽ ፍሬንች ሁሉ ነገር አለው እንዳየሁት ከሆነ እንትኑን ያልተጠቀምኩትም ግን እንዳየሁት ከሆነ ብዙ ነገሮች አሉት አፕ ውስጥ ሰው እሱን መጠቀም ትችላላችሁ በትምህርት ቤቶቹ ስም ራሱ የሚሰጡ የተለያዩ አንቶሊን አፕ ምና የሚባሉ አፖች አሉ እነሱን እኔ ብዙም አልመክራቸውም አይቻቸው ነበረ አልወደድኳቸውም እውነት ለመናገር ልጆቼ ከአፕ ጋር እንዲገናኙ አልፈልግም ዲጂታል ነገር ውስጥ እንዲገቡ አልፈልግም በዚህ እድሜያቸው ግን አማራጭ ከሌላችሁ መቼም ዘንድሮ ስልክ ይዘው ነው የሚኖሩት ልጆች ሁሉ ህጻናቶች ሁሉ ስልክ ነው የሚጎረጉሩት ስለዚህ ስልክ ከሚጎረጉሩ የማይመለከታቸውን ዩቱብ ቪዲዮዎች ከሚያዩ ይህንን አፕ ብትከፍሉላቸው የተሻለ ነው የሚሆነው ብያ ስለማስብ እንደ አማራጭ እናንተ ነው እንደ አማራጭ ይህን ልትጠቀሙ ትችላላችሁ ማለት ነው እንደ ቱቶሪያ ሌላው ደግሞ እዚሁ ጋር ከአጋዥ መጽሐፍት ጋርና ክቶታር ጋር በተገናኘ ለምሳሌ ለኢንግሊሽ የሚረዳችሁን የለ ልጅ የምጠቀመው ምንድን ነው ቲፕቶይ መጽሐፍ አለ ቲፕቶይ አላረ መማሪያው ስኪፕቶ ያለው እየነካችሁ ድምፅ የሚሰጠው የእሱ የኢንግሊሽ ቡክ አለው ለምሳሌ አሁን እሱ በጣም ልጅን እየረዳው ነው እያንዳንዱን ቃል ማሚ እንደዚህ ማለት ምን ማለት ነው በእንግዘኛ አይለኝም ማለት አያስፈልገውም ረ እዛው ቲፕቶ ላይ ስለሚያየው ማለት ነው በመጽሐፍ ላይ በምንማማር ጊዜ ብቻ እኔ ያርመዋለ ሲሳሳት ምናምን እንጂ አብዛኛውን ቃላቶች እሱ አሁን ሞስትሊ በቲፕቶ እያለ ነው የሚያጠናው ስለዚህ እሱም ይረዳቸዋል ምንም እንደሚባል ስእል አለ ስእሉን ሲናኩት ወንበር አለ ሲነጉት ቼር ይላል ጠረጴዛ አለ ሲነኩት ቴብል ይላል እንደዚህ እንደዚህ እያደረጉ ልጆቹ መማር ይችላሉ ማለት ነው ስለዚህ እንደሱ አይነት ነገሮች ብዙ ውድ አይደሉም ሴቱን ብትገዙላቸው ከሌላችሁ አንድ መጽሐፍ ብዙ አሉ የሚያግዙ ነገሮች ይኖራሉ ግን ቲፕቶይን ነው እሱን መግዛት ትችላላችሁ ማለት ነው ማለት ነው ግን መጨረሻ ብዬ ማስበው ደግሞ የትምህርት ካሪኩለሙ ሲስተሙን መረዳት ሲስተሙ ስላችሁ ሙሉ የጀርመንን የትምህርት ካሪኩለም አይደለም የእሱን መረዳትም አስፈላጊ ነው በተወሰነ መልኩ ቢያንስ ግን አመቱ ሲጀመር ትምህርት ቤት አስተማሪዋ ስትጀምር ክላሱን ስብሰባ ላረ የወላጆች ስብሰባ ኮሚቴ ይመረጣል ምናምን የዛን ቀን ምን እንደሚመስል ክላሷ አመቱ ሙሉ እን ምን እንደሚመስል ቅዷ ትናገራጅ አስተማሪዋ ወይ መምህሩ ያንን ያስረዳሉ እና በዛን ሰዓት ወረቀት ይዞ በስነስርዓት መጽሐፍ ነው ለምሳሌ አሁን ዚህ ሲሄድ እኛም እስከ ክሪስመስ ድረስ ይሄን ያህል ፈተናዎች ፈትናሉ ብላ መሰረት ነው ለፈተና ስናዘጋጅ የነበረው ልጃችንን ስለዚህ በዛ መሰረት ዋናው የትምህርት አመቱ ዋናው ጊዜ ማለት ነው እስከ ክሪስመስ ያለው ነው ወይ ገና አሁን እኮ መጀመራቸው ነው እያለን እኛ እንዘናጋልን አበሾች ግን እስከ ነው በጣም ቀጥቅጠው የሚማሩት ከዛ በኋላ ያለው እመኑኝ በጣም ጥቂት ነገር ነው የሚማሩት ከዛ ፈተና ፈተና ነው በቃ ከዛ በቃ ሳታስቡት መስከረም ደርሶ የሚቀጥለው አመት ላይ ናቸው ያሉት እኔ ልጅ መቼ ጀምሮ መቼ ሶስተኛ ክፍል እንደደረሰ አላቅም እንዴት ጊዜው እንደሮጠ አላቅም ስለዚህ ገና እኳሁን መጀመራቸኋል መስከረም ነው የጀመሩት እያላችሁ እናንተ ተሐሳስ ደርሷቸዋል ስለዚህ እንደዚህ አይነት ነገሮች ላይ ችላ ትበሉ እስከ ክሪስማስ ያለው ጊዜ ነው የትምህርቱ የአመቱ የትምህርት ጊዜ በዚህ ከ በቃ እሱ ነው ጊዜ ዋናው ጊዜ እና እቅዱን በደንብ መረዳት ያስፈልጋል ሲስተሙ በአጠቃላይ መምህሯ መምህሯ እንዴት ነው የምታረመው እንዴት ነው ንድል የምታደረገው ልጆቹን ታስረዳለች ራሷ እንደዚህ እንደዚህ ነው ማድረገው ቢታመሙ እንደዚህ ይሆናል እንደዚህ አደርጋለሁ ልካለሁ እንደዚህ እንደዚህ በሆኑ ችግር የለው እንደዚህ ያደርገው ግን ቢሆንም እናንተ በጣም አስተማሪዋ ከምትለው ሞር ሲሪየስ ሆናችሁ ነው መያዝ አለባቸው ነገሩ ምክንያቱ መምህራኖች ስብሰባ ላይ ብዙ ጊዜ ቀለል ብለው ሊሆን ይችላል ነገሮችን የሚያስረዱት ከዛ ግን መሬት ላይ ሲደርስ ውጥር ላርጉ ሊያደረጓቸው ይችላሉ ስለዚህ ውጥር እያለን የሚመጣው ሁሉ ነገር ደ ነው ይመጣው ስለዚህ መጀመሪያ ሆኑ ልጆቻችሁን ቆንጠጥ አርጋችሁ ይዛችሁ ነው ከመጀመሪያው ጀምሮ መስመር ማሳዝ የሚያስፈልገው ስለዚህ መቼ ፈተና እንዳለ ረ የምታውቀው ከሆነ ስፔሲፊክ የሆነ ሰብጀክት ካለ ለምሳሌ ጀመን የጀመን ኮርስ ነው እዛ ላይ ፈተና አለ እንበል ኔክስት ዊክ ፈተና ይኖራል ብለው አፕ አለ አደለ ብዙ ጊዜ ይጽፉልናል በዚህ ጊዜ ፈተና ይኖራቸዋል ስለዚህ በዛ ስኬጁል መሰረት የዛን ሰሞን የተማሩትን ነገር ረ እናቃለን ቁጭ አርግን ማስጣናት ለምሳሌ ስለ ደብዳቤ መጻፍ ከሆነ የተማሩት አርባሺ ደብዳቤ እንዲጽፍ ማድረግ የግድ አርባሺ ምን የለበትም ያው ትንሽ ላጋን ነው ብዬ ነው ደብዳቤ ደግሞ ደጋግሞ እያረምን በጉግልም በምንም ትራንስሌት ቢሆን ዛሬ ጉግል ወደ አማርኛም ይቀይርናል እንኳን አለም ወደ እያረማችሁ ስፔሊንጉ ትክክል ነው አይደለም የሚለውን ነገር እየተከታተላችሁ አስተካክል ይሄን አስተካኪ ይሄን አስተካክል እያላችሁ ደግሞ ደጋግሞ ደግሞ ደጋግሞ እያረመ እየጻፈ እንዲለማመድ ቤት ውስጥ ማስቻል እንደሱ ካስቻላችሁ መጨረሻ ላይ ውጤቱ ስኬታማ ውጤታማ መሆኑ ከመሆኑ አይቀርም ልጃችሁ ምክንያቱም እንዴትም ጎበዝ ቢሆኑ ልጆቻችሁ እንዴትም ጎበዝ ቢሆኑ ልጆቻችን ፋይናሊ ኢቫሉዌት የሚደረጉት በፈተና ነው የዛን ቀን ጥሩ ስሜት ካልተሰማቸውና ጥሩ ውጤት ካላመጡ በቃ ወደቁ ማለት ነው አመቱ ሙሉ በጣም ሰክሰስፉል ሊሆኑ ይችላሉ ኤ ፕላስ ፕላስ የሚያመጣ ልጅ ሊሆኑ ይችላል የመጨረሻው ፈተና ላይ ጥሩ ውጤት ካለመጣ አላመጣም ነው ስለዚህ እያዘጋጀ ናቸው መሄድ መቻላለ በምንም አይነት ሲችዌሽን ውስጥ ቢሆኑ በምንም አይነት ሁኔታ ውስጥ ቢሆኑ ፈተናቸው ላይ ሲሪየስ እንዲሆኑ በተለይ ደግሞ በጊዜ ለምሳሌ አሁን በጣም የተቸገርኩት ነገር በተወሰነ ጊዜ ገደብ ውስጥ በጥራት ቶሎ ሰርተው በፍጥነትም በጥራትም ሰርተው ማስረከብ አለባቸው አለበለዛ ይቀማሉ ፈተናው ጊዜ አልፋ ሳይሰሩ ይመልጣቸዋል አልሰሩ ማለት ደግሞ ዜሮ አገኙ ማለት ነው ወይም ደግሞ ነጥብ ተቀነሰባቸው ማለት ነው ስለዚህ እነዚህ ነገሮች ካሪኩለሙን ሲስተሙን እቅዱን የመምህሩን የመምህሯን እቅድ በደንብ ተከትላችሁ ለፈተና ደግሞ ስፔሲፊካሊ በሆነ መልኩ ኤግዛክትሊ ለዛን ፈተና ቀን ፈተና እንዳለ አውቃችሁ ቀድማችሁ ልጆቻችሁን አዘጋጅታችሁ ለፈተና ማቅረብ ፈተና ማለት እያንዳንዱ ቀን የምናደርጋት ትጥቃቅን ነገር ናት ፋይናሊ ተደምራ የትምህርት ውጤታቸው የሚያመጣው ሌላው ደግሞ ሳልናገር ማለፍ የማልፈልገው ነገር ምንም አይነት ነጥብ የሚያሰጥ ነገር ሲሰጣቸው ፈተና ፕሮቤት ሲሰጣቸው ኮፒ አድርጋችሁ አስቀምጡ ኮፒ ቤት ውስጥ ከሌላችሁ ማሽን ከሌላችሁ በስልካችሁ ፎቶ እያነሳችሁ አንድ ፎልደር ላይ አስቀምጡት ምክንያቱም ፋይናሊ በተለይ ሶስተኛ ክፍል አራተኛ ክፍል የሆኑ ልጆቻችሁን ፋይናሊ የሆነ ነገር ተፈጥሮ ለአንዱ ነጥብ ለሁለት ነጥብ ሊጥሏቸው ይችላሉ መግባት አሁንም ሰው ጊምናዚየ መግባት የሚችል ልጅ ለአንድ ነጥብ ምክንያት በአንድ ነጥብ ምክንያት አንድ የሚያመጣውን ሁለት አድርገቡበት ላይገባ ይችላል ስለዚህ እነዚህን ነገሮች በጣም በጥንቃቄ እያያችሁ እየመዘገባችሁ እያንዳንዱ ነገር አስቀምጡ እስካሁን አላደረኩም ነበር አሁን ነው የሚቆጨኝ እኔ ግን አው ሄጀ መቀበልም እችላለሁ ግን ቢሆንም ቀድማችሁ ተዘጋጀት በጣም አስፈላጊ ነገር ነው በተለይ አራተኛ ክፍል ልጅ አላችሁ ልጆች እያንዳንዱ ፈተና ኮፒ እያደረጋችሁ ፎቶ እያነሳችሁ እያንዳንዱን ገጽ መዝግባችሁ አስቀምጡ በጣም ወሳኝ ነው በኋላ ላይ የሆነ ነገር ፈጠር መከራከራት ውስጥ እንድትችሉ ያስችላችኋል ያ እሰ በጣም ወሳኝ ነገር እና እነዚህ አምስት ያልኩ አስፈላጊ ናቸው በጣም ማድረግ የሚገቡን አምስት ነገሮች ልጆቻችንን ውጤታማ ሊያደርጉ ይችላሉ ምላቸው አምስት ወሳኝ ነገሮች ናቸውና እነዚህን ይመስላሉ መጽሐፎች ይጠቅማሉ ብያሰብኳቸው በተለይ ኒቫሴስ ስፋስ አይነት መጽሐፎች እና ሌሎች ማጋድ ይሆናሉ ብያሰብኳቸውን ነገሮች በሙሉ ሊንክ አስአደርግላችኋለሁ ከታች ምናልባት ከፈለጋችኋቸው አይታችሁ መግዛት እንድትችሉ ማለት ነው ይህንን ይመስል ነበረ የዛሬ ቪዲዮ ተስፋ አድርጋለሁ ጠቃሚ ነገር እንዳጋረኋችሁ ሀሳብ አስተያየቶቻችሁን ከታች ጻፉልኝ አዲስ ከሆናችሁ ለቻናሌ ሰብስክራይብ ማድረጋችሁን የደውል ምልክት መጫናችሁን እንዳትረሱ በሚቀጥለው ቪዲዮ እስከምንገናኝ ደናሁኑ ባይ ባይ ቻ